እንዴት ናችሁ? ዛሬ በሌላ ቪዲዮ ተገናኝተናል። ዛሬ ማብሰል አይደለም ምን መሰላችሁ? ዛሬ የሚጠጣ ነው ሰራላችሁ። ብዙ ጊዜ እኔ ራሴ ረጅም ጊዜ ተጠቀምኩት ነው። በጣም ቀላል፣ በጣም አሪፍ ነው። ሄልዚ ነው ለራሳችሁ ራሱ፣ ለጤናችሁ፣ ለቆዳችሁ በጣም ቆንጆ ነው። ማታ ትሰሩታላችሁ፣ ጠዋት ፍሪጃችሁ ውስጥ አርጋችሁ ታሳድሩትና ትጠጡታላችሁ ማለት ነው። በጣም አሪፍ ነው። እኔ ተመችቶኛል። በጣም ረጅም ጊዜ ተጠቅሜዋለሁ። በቃ ሰውነታችሁ ራሱ ሪላክስ ነው የሚያደርገው ስትጠጡት። ቀን ላይ ጥሩ ፍሬሽ ሆናችሁ ነው የምትውሉት ማለት ነው። እኔ በጣም ቡና ስለምወድ ነው ይሄ ጠቅሞኛል ለእኔ። ስለዚህ ነው የምነግራችሁ። ምን መሰላችሁ? ሎሚ አለኝ፣ ናና አለኝ፣ ጅንጅብል አለኝ። ሎሚያችሁን ናናችሁን እንደዚህ ትከትፋላችሁ። እንዲያርጋችሁ ታዘጋጁና ከዛ በኋላ በውሃ ውስጥ በጥብጣችሁ ፍሪጅ ውስጥ ታስቀምጣላችሁ። ለሶስት ብርጭቆ ከምግብ በፊት ከቁርስ በፊት ብትጠጡት በጣም ምርጥና ሄልዚ ሆናችሁ ነው የምትውሉት። ከዛ በኋላ ቁርሳችሁን ብትበሉ በጣም በቃ ራሳችሁን ፊል ታደርጋላችሁ። ምን እንደሚሰማችሁ ራሱ በጣም ደስ የሚልና ምርጥ ነው። ተጠቅሜያለሁ። እባካችሁ ሰርታችሁ ተመገቡት። ይቅርታ፣ ሰርታችሁ ጠጡ። በጣም አሪፍ ሄልዚ ነው። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነው። ቻው።